ቀይረልኝ ሰው ያው ሌላ ቻናል ላይ ብትቀይረው ራሱ አንደ ያለ የዞር ካፍቀጠረው ነው የሚመስለው። በዚህ ሳምንት ውስጥ ማለት ነው ለመጽሔት የሚሆን ጽሑፍ ጽፌ ነበር እና ጠፋ ማን ማን ተረክልት ነው እንዴ? ጠፋ ምን አመት ነው ታምሩ? አንተን በሐሳብ ማን ይጠረጥራል? አዲስ አበባ ውስጥ ያሉ መኪናዎችን በመቆም ካውንቱ ቀጥሎ ማንንም አይቀድማቸውም ማለት ውይ ተሳፋሪዎቹስ ብትል እንደ አሜሪካ ሀዋዎች እጃችንን ዲ ማረጋ ደል እንደሚቀረ ፌስቡክ ላይ ስሜ እየተጠለጠለ አልጨናነቅ። ምን ባቋራጭ እኮ አዲ ፌመስ ሆንክ ማለት እኮ ግዴታ ለመነበብ የሚያስናናና የሚያስቅ መሆን አለበት። እና ታዲያ ሲኖር አልቅሶ ሲያነብ አልቅሶ ሲጠጣ አልቅሶ ይችላል እንዴ?